መጀመሪያ ነገር ሲጀመር መጽሐፍ ቅዱስን ገና ሁለት ስጋት እንቅልፍ የሚያዳፋል ስለ እግዚአብሔር ነገር ሲባል ዛሬ እንደዚህ ከተወሰነ አመት በፊት በጣም ሚደብረ የሚጨገኝ አንድ ሰዓት መሰረቅ ደግሞ በጣም ከባድ የሚሆንበት ጊዜ አሳልፍ ግን እነዛን ነገር እንዳደርግ መንፈሳዊ ነገሩን መልካም የሆነው ነገር እንዳልወዱ የሚጠቅመኝ ነገር እንዲሰለችም እንዲከብድል እንዲታክድል እንዳይገባ ያደረገኝ ክፎኛ አለ ሌላ ኢንፎርሜሽን ከእግዚአብሔር ውጭ እኔ ልብ ውስጥ ያለ ሌላ ሲስተም ስለነበረ ያ ሲስተም ከዚህ ሲስተም ጋር ግን ጊዜ በጊዜ እየፈረሰ ሲሄድ አሁን ደግሞ ተቃራኒ ነማት ሌሎች በጣም ትላለቅ ችግሮች ሁሉ ሰምተው ኔጋ ምንም አይሰሙ እሰማቸዋለ ቦታ የላቸው የሚያሳዝን የሚያስፈራ ነገር ሰማለ ቦታ ይሉ ሌሎች ነገር ለመድረስ ትፈልጋለው ለመቅረት ትፈልጋለሁ አይቻለም እንዲያውም ሊጠቅመኝ የሚችል ነገር ላይ በጣም ሀይል አለኝ ጉልበት ስሜት አለኝ ማለት ነው ስለዚህ ምንድ ነው በቃ የኔ ህይወት ብዬ ማስበው ለመኖር የምፈልገው በእግዚአብሔር ቃል ባለው ነገር ላይ ምንም ነገር ሆኝ ብነ ደስ ነው ምንም የኋላ መፈር ምናም አለ ፕሪንስፕል ያገባኝ ያንን ነገር ለማድረግ ምንም ትግል የለ በፊት ግን ያንበል ተደሰት የሚለው ቃል ሰምተ በጣም የሚያደቃ በጌታ ደስ ብላችሁ ለምን በጣም የሚያስጨንቅ የሚደብር ብዙ አሳቢ ገንዘብ የለም የለም ብዙ የሚያስቸግር ነገር አለ

ብዙ ጊዜ ስለ እግዚአብሔር ማወቅ ተበረነላል እግዚአብሔርን ማወቅ ዝም እግዚአብሔርን አወቅ ነው ማለት ሶስት ነው አራት ነው ሰማይ ለ መንፈስ አለው ነፍስ ዓለም ላይ ይኖራል ወይም ደግሞ እግዚአብሔር እንደዚህ ነው ብለን ሩቅ አድርገን አይተነው ስለ ሱ ዶክትሪን አውቀን ሁሉ ቦታ ይገኛል ሁሉ ቦታ ይኖራል እንደዚህ ችሎታ አለው እንዲፈውሷል እንዲያምጥቷል የሚለውን ነገር ተናግረን በማወቃችን እግዚአብሔር ደስ ይለዋል ማለት አይደለም ይህንን እውቀት አይደለም ይሄ የእግዚአብሔር ማንነት ነው ማንም እንደሆነም ነገ አባታችን ስንሆነው ስናየው እሱ እንደምንመስል እናውቃለን ሁል ጊዜ የእግዚአብሔር ማንነትን እወቁ የሚለው ባይብል ላይ ትልቁ ነገር እናንተ እንደ ወላጅ አባት መገኛችን ምንጫችን ስለሆነ የመጀመሪያው ምሳሌ ምዕራፍ አንድ ላይ እግዚአብሔርን መፍራት የውቀት ምንድን ነው መጀመሪያ ነው ይላል በጣም በህይወታችን ላይ ለአንድ ሰው በናቹራል ዓለም ላይ ያለው የአባትነት ኅብረት የሰማይ አባትን ባህርያት መገለጫ ነው ነጸብራቅ ነው ሁላችንም ዛሬ ገንዘብን ትዳርን ሌሎች አሁን ዛሬ ያወቅናቸውን ነገሮች ሁሉ ከማወቃችን ከመጀመሪያ የመጀመሪያው እውቀታችን ተወልደን ያወቅ ነው ነፍስ የዘራ ነው አባት በሚለው እውቀት ነው ማናችንም ከመጀመሪያ ምንም ነገር ከማወቃችን በፊት አውቀን ወደዚህ ዓለም የገባ ነው የአባትና የእናትን ምንድን ነው ኢንፍሉዌንስ ነው ላቭን ነው ማንነትን ነው ያን እውቀት ነው መሰረት ይዞ በዛ እውቀት ላይ ነገሮችን ምንም ምንማናደርገው እየምንጨምር ማንም ሰው ይህንን ነገር ሳያውቅ ሌሎችን ነገር አስቀድሞ ያወቀ የለም በተፈጥሮ ዓለም ላይ ማናችንም ልጆች ገና በአምስት ዓመታችን ሚስቴን አላወቁ ብርን አላውቅም ልብስን አላውቅም ሌሎች ነገር አላውቅም የመጀመሪያው እውቀቴ የመጀመሪያው ወደዚህ ዓለም ይዤ የገባውበት እውቀት የማን ነው ነው የቤተሰቦች እናቴን አባቴ አባት የሚለው ምንጭ ነው እናትም ምንጭ ነች ለዚህ ለምድር ላይ ለምንወረገቶች ሁሉ ላሉን ነገሮች ሁሉ የህይወትን መሰረት ይዘን የተነሳ ነው ከምንድ ነው ማትረው ከዚህ ነው ማትረው ልክ እንደዚሁ እንደዚሁ አንድ መንፈሳዊ ሰው በስጋ ብቻ አይደለም አባት ያለው እኔ እናንተ እንዲያውም እውነተኛ አባታችን ማን ነው እግዚአብሔር ነው በስጋ ያሉት አባትና እናት ጊዜና ወቅት ጠብቆ ምን የሚያደርጉ ናቸው የሚሻሩ ናቸው ሁላችንም ወደ መንፈሳዊ ዓለም መገለጥ ውስጥ ብንገባ አንድ አባት ስር ነው ያለ ነው ስለዚህ ለአንድ ለአማኝ ወይም ለእግዚአብሔር ልጅ የእውቀት ሁሉ መጀመሪያ ምንም ነገር ስጠኝ ከማለቱ ኑሮዬን ህይወቴን እንደዚህ እንደዚህ ብሎ ከማለቱ የመጀመሪያው የእውቀት መሰረት የሚባለው ምንድነው ነው ማለት ነው አባታችን ምንም ማድረጋችን ነው ማውቃችን ነው አባታችንን ማውቃችን የእውቀታችን የነገሮች ሁሉ መጀመሪያ ነው መሆን አለበት ስለዚህ ነው ከእግዚአብሔር ውጭ ከዚህ ከአባታችን እውቀት ውጭ የምንኖራቸው ኑሮዎች ሁሉ ዛሬ ዋጋ እያስከፈሉን ነፍሳችን ላይ ሰልጥነውብን የሐዘን የውድቀት የተስፋ መቁረጥ ምንጭ የሆኑብን የመጀመሪያው የእውቀት መሰረት የሆነውን እግዚአብሔርን ሳናውቅ በዚህኛው ዓለም ላይ ስለምኖር ነው ስለዚህ ብዙ ነገሮቻችን ስኬት ብለን ከፍታም ብለን ውድቀትም ብለን የምናስበው አባታችን ሳናቅ ከሞላናቸው ከዚህ ከተፈጥሯዊ ዓለም ከዚህ ዓለም በሰበሰብነው ማንነት ነው ነገር ግን ለእያንዳንዳለእያንዳንዳችን ህይወት የሚሆነው ስኬት የሚሆነው ሰላም የሚሆነው የማሸነፍ ጉልበት የሚሆነው የሁሉ የስኬት መጀመሪያ የሚሆነው የሚወደንን የሚንከባከበንን ሊጠቅመንና ሊበጀን የሚችለውን ነገር የሚነግረንን አባታችንን በማወቅ ካደግን ብቻ ነው በማንኛውም ህይወት ላይ ብንኖር መሰረት ያለው ህይወት መኖር የሚችለው ለምን አባት ያሳደገው ልጅ በተስፋ የተሞላ ነው በፍቅር የተሞላ ነው ማንነቱን በማወቅ የተሞላ ነው ትርጉም ያለውን ህይወት መኖር የሚችልበትን መነሻና ፍፃሜውን ያወቀ ነው ስለሱ ስለ ማንነቱ ትክክለኛ ትርጉም ይዞ የተነሳ ነው ከዛ ከዚህ ፍቅር የጠገበ በተስፋ የጠገበ በእንክብካቤ የጠገበ ቤተሰብ አለኝ መነሻ አለኝ አጋር አለኝ ረዳት አለኝ ተስፋ አለኝ እነዚህ ነገሮች ለእኔ አባቴ ያዘጋጀልኝ ነው ብሎ የተነሳ ሰውና በግምት የሚኖር ሰው አስቡት አሁን ብዙዎቻችን ራሱ እግዚአብሔር ያዘጋጀልን ነገሮች ሁሉ እኛ ጥረን የምናገኘው ይመስላል ለምን የመጀመሪያው ህብረታችን ስለተቋረጠ እግዚአብሔር የሚያስብልን ነገር ስለማይመስልን እንዲያውም ልጆች ሆነን እግዚአብሔርን ለእኛ ጸልየን ጮኸን የምናመጣው እስኪመስለን ድረስ አልቅሰን እምባችንን ተመልክቶ የሚፈርድልን እስኪመስለን ድረስ እግዚአብሔር ወይ ተነስ ብለን አስነስተን የሚባርከን ይመስለን ስለዚህ ነው እንግዲህ እግዚአብሔርን ሳናቅ በሃይማኖት በኩል እንድናቀው ስለተደረገን እግዚአብሔር እኛን በወረፋ የሚባርክ በጸሎት በምልጃ በተለያየ አይነት ጎዳና ለእኛ የሚንቀሳቀስ ይመስልም ነገር ግን ለእያንዳንዳችን አባታችን እግዚአብሔር ምንጫችን ነው ስለዚህ በዚህ ጥሩ በሆነ እግዚአብሔርን ማወቅ ውስጥ ጊዜ ጠብቀን የምናድ ከሆነ የምኖር ከሆነ ስጠኝ የሚለውን አምጣ የሚለውን ይሄን አድርግልኝ ከሚለው ነገር ሁሉ መጀመሪያ የሱን ፍቅር ምን እናደረጋለን እንጠጣለን አሁን ሁላችን ልጆች ወልደ ሲመጡ ራቁታቸው ነው ገና ምንም ልብስ ልብሳቸው ራቁታቸው ነው ጦስ ነው የሚጠጡት ፋሽን ሳያቁ በዛን ክብካቤ ላብን ነው ምንም የሚያደርጉት በውስጣቸው የሚገባው ፍቅር ነው በልባቸው ይፈሳል ምንም አያውቁም ምንም ራቁታቸው ነው ምንም ነገር አድ ሳያደርጉ የቤተሰብን ፍቅር ነው ምን የሚያደርጉት ሼር የሚያደርጉት ከዛ ያንን ፍቅር በልባቸው ከፈሰሰ ያን ፍቅር በልባቸው ከተቀመጠ ከዛ በኋላ በቤት ውስጥ ገብተው ስለሚያዩት እንጀራ እስኪ እንጀራ ላገኝ ብለው የሚጸልዩ አይደለም የአባትና የእናታቸው የሆነው ነገር ሁሉ የማ የነሱ እንደሆነ ያውቃል ስለዚህ ነው? በአባታቸውና በቤተሰቦቻቸው ባላቸው በማንኛውም ነገር ፊት ሳያጨማድዱ ድም ሳይለውጡ ው ብሎ ሳያጨሁ ሄደው የሚወስዱት እንደሆነ ያ የፍቅር ኮንፊደንስ ድፍረትን ይፈጥርላቸዋል ስለዚህ ሰዎችም ዛሬ እግዚአብሔርን መጀመሪያ ሳያቁት እንጀራውን አባቴ ኃይል አለው አባቴ ጉልበት አለው የትማያደርስ እንደ ባህሪያ እንድትለምነው እግዚአብሔር የጠራ እግዚአብሔር እንድትኖር የጠራን እንደ ልጅ ነው ስለዚህ የመጀመሪያ ወደ ጌታ ስንመጣ ርቀን የነበረን ልጆቹ ተመልሰን ስንመጣ ትልቅ ዳቦ ጋግሮ ትልቅ የሆነ ነገር ሸልማቸኋል አባ አባ ብላችሁ የምትጮውበትን የልጅነትን መንፈስ ምን ያደግላቸኋል ያፈስል አባ ብለ መጥራት የምችልበትን ኮንፊደንስ ካገኘ ሌሎች ነገሮች በጣም ቀላል ስለዚህ የመጀመሪያ ለአንድ የእግዚአብሔር ቤት ውስጥ ላለ ሰው ብዙ የጸሎት ጥያቄ ሳይሆን የሚያስፈልገው አባቱን በማወቅ ማደግ የሚያስችለውን ብርሃን ውስጥ መግባት ነው ይህንን በማወቅ የሚያድግ ማንም አማኝ ህይወት ውስጥ ሁሉ የመጀመሪያው ነገር የሚተከልበት አባት ለሱ ያለውን ፍቅር ያውቃል ለሱ ያለውን ፍቅር ማለት በሚሰጠውና በሚያጎርሰው ነገር ሳይሆን በማንነቱ ወልዶኛል ምንም ነገር ቫሊው አድ አላደረግ በሁለንተነ ብቆሽሽ ዳይፐር ባረግ ምንም ምንም ነገር መልክ የፈለገ ነገር ቢሆን ልጅ ብሎ የሚጠራኝ ምንም ነገር አሁን ውጭ ይዘን ልጆቻችን ስንወጣ እንኳን ራሱ ቤት እንደምናቸው አለባብሰን ነው ለምን ለሰው ለመታየት መሸለም አለባቸው አለብርዛ ሳይስሙት ይደር ልጆቻችን የሚያስጠላ እንዲባል አንፈልግም ለምን ልጆቻችን በማንነታቸው ውጫዊ ሊወዳቸው በለበሱት በተዋቡት ነገር ስለሆነ አዝናንጠም ለዚ ለዚህ ነው አሁንም እግዚአብሔር እንደዚህ ይመስላል ሱፍ ባይኖር ምን ዛሬ የጸልየኩት ሁለት ሰዓት ዛሬ ያነበብኩት ቸድ የሰጠሁት ብለን እኛ ከእኛ ውጭ ባደረግናቸው ነገሮች ሁሉ እግዚአብሔርን አስቀድመን በዚህ እንደሚትሳብ በዚህ እንደምንወደድ እናስባለን ነገር ግን ልንገራቸው እግዚአብሔር የመጀመሪያ ለእያንዳንዳችን ደከምክም በረታም ቆሸሽክም ንጹንክም አንተና እኔ የእግዚአብሔር የከበር ልጆች ነን ስለዚህ እግዚአብሔር እንቾ የሚያደረግብን በማንነታችን ነው ማትነው በልጅነታችን ማንነታችን በእግዚአብሔር ፊት እጅግ ድንቅ እግዚአብሔር እኛ ሲመለከት መልኩን ያይብናል ባህሪውን ያይብናል ፕሬስ ስለዚህ ነው ሰው ልጆች የመጀመሪያው ነገር የመጀመሪያው ነገር ይሄ የውቀት ሁሉ መጀመሪያ ማለት ኑሮን ኑሮን ህይወትን ገንዘብ ምናምን ስኬት የሚባለውን ነገር ከዛችን ላይ ከማወቃችን በፊት የውቀት ፋውንዴሽን ማን ነው አባት ስላንት ያለውን ስላንች ያለውን ይህን ፍቅር መጀመሪያ ጠጣው ከዚህ ፍቅር ውስጥ ተነስተ ነገሮችን ማሰብ ከቻልክ ድሪም ማድረግ ከቻልክ እፍረት የለበትም በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችን ምን አድርጓል ተስፋው ምን ያደረገልንም እፍረት የሌለበት ተስፋ ይሄ ነው ይሄ ተስፋ ከልመናና ከአክቲቪቲ የመጣ አይደለም በተለያየ ትግል የመጣ አይደለም በአባትነት ፍቅር የመጣ ሐሳብ ስለሆነ ስለዚህ እግዚአብሔር ለአንቺ ለእኔ አባታችን ነው ሃይማኖታችን አይደለም ሰዎች በህይወታችሁ ላይ ምንም ነገር ሳትወጡ ለብዙ ነገር ሳንለፋ ሳንተጋ ሳንሄድ ሁላችንም ጊዜንና ሰዓታችንን እግዚአብሔርን ለማወቅ ይሄንን ዋጋ ብንከፍል ሌሎች ነገሮች ላይ ዋጋ ሳንከፍል ተደስተን እንኖራለን መሰረት የሌለውን ህይወት ትተን ሌሎችን ነገር ብናስቀድም የመጀመሪያው ነገሮች ሁሉ ለአንተና ለእኔ ህይወት የሚወልን የአባታችን ድምፅ ብቻ በአባቱ ድምፅ በፍቅር የጠገበ ልጅ ምንም አይነት ክፉ ነገር ቢመጣ ምንም ተስፋዊ ነገር ቢመጣ ከአባቱ እውነት ውስጥ ስላለ በምንም ክፉ ድምፅ ሊማረክ አይችልም ለምን እግዚአብሔር አባቱ ማን እንደሆነ ስለሚያውቅ በዛ እውቀት ውስጥ ፕሮቴክሽንን ያውቃል ተስፋን ያውቃል አባቱን በማወቅ የማያድግ ያላደገ ልጅ ከአባቱ ከሚጠቅመው ድምፅ ይልቅ ሌሎች ችግሮች ነው ለሱ እውነታ የሚሆኑት እግዚአብሔርን ማወቅ ስናድግ በምንም አይነት ሁኔታ ውስጥ ሁን እውነታ ሆኖ የምትከተለው የአባትን ድምፅ ብቻ ዛሬ ልንገራቸው ልጄ ቤት ውስጥ አሁን ወንጀል ሰርቶ ፖሊስ ዞዶ ይዞት ቢሄድ ይዞት ሄደው እና ያስገባው ደውሎ ከመና ዛሬ የእውነት አመት ቢያስፈርድበት ደውሎ እንኳን ቢናገር መጥጫ ያስፈታለው ቢለው አይፈራም ምክንያቱም በቃ አባቱ ከተናገረ ከዚህ ፍቅር ስለሆነ ከያዘው ነገር ሁሉ በላይ ኔ ድምፅ ነ እውነት ይመስለው ምክንያቱም ከመጣበት ችግር በላይ ኢንቨስት የተደረገው ፍቅር ስትሮንግ ስለሆነ ቃሉን በቀላሉ በሱ ህወት ላይ ለመስራት ቦታ አለው ዛሬም አባታችን አባት ሆኖ የሚወደን ሆኖ ህይወቱን አሳልፎ የሚሰጠን ወዳጅ ሆኖ የሚነግረንን የማንሰማው የተናገረው ነገር ላይ እምነታችን ኢንቨስት ማናደረገው ፍቅሩን አናቀው አባት አለን ግን ፍቅሩን አናቀው ስለዚህ ለእያንዳንዳችን የአባታችን ድምፅ እውነት አይደለም ግን ውጭ ያወቅናቸው ህብረት ያደረግናቸው ጊዜያችንን የሰጠንባቸው ነገሮች ሁሉ እውነታ ሁነው ምን ያደረጉናል ማለት ነው ይገዙናል ስለዚህ ደበረኝ ተስፋ የለኝም በቃ ህይወት ስትረግል ነው ብዙ ግጭት ብዙ ትግል የሚሆንብን እያስተዳደሩን ያሉት ነገሮች ሁሉ ከአባታችን ድምፅ የሆነ ውጭ ነው ይህ እግዚአብሔር ስለጠላን አደለም ማለት ነው ምንድን ስር ሰደን በሱ አባታችን ፍቅር ላይ ታንፀን አላደግንም ቸርችን ብንመጣ የሚመስለን ዝም ብለን በማህበር ውስጥ አለን እንጂ ፐርሰናል ሪሌሽንሽፕ የለን ስለዚህ እግዚአብሔርን በጣም በማወቃችሁ የምትደረሱት ቸርች ዛ ቸርች ጌታ በሳምንት በሁለትም አጋጣሚ ቸርች ድርሽ ሄዳለ በዚህም ትረኩት አይደለም እግዚአብሔርን ማወቅ ማለት በየማንኛውም ህይወት ውስጥ ብትኖር ከምትሰማቸው ክፉ ድምፅ በላይ በአባት ተስፋ የምትኖር ከሆነ በአባቴ በላይነት የምትንቀሳቀስ ከሆነ በዚህ ፍቅር የምትመካ ከሆነ በዚህ ተስፋ የምትኖር ከሆነ በእርግጥ እግዚአብሔር ማወቅ ለአንተ ትርፍ ሆኖልሃል ህይወት ሆኖልሻል ህይወት ሆኖልኛል ስለዚህ ሁላችንም አማራጭ የሌለው የመጀመሪያ ድ ነገር ትተ ኢየሱስ ስለዚህ እኮ ነው ጨክኖ እኔን ብሎ መከተል ያለበት የመጀመሪያው መከተል ያለበት ሚስት ባል ልጅ ሳይከተል መጀመሪያ ወደ ኔ ይሄ ማለት እያጣላር ልማት የህይወት መሠረተ መጀመሪያ ያባተ ነ እያለን እኔን አባትህን ካወክ በኋላ ሌሎችን ነገር ለአንተ ምንድን ናቸው ቀላላቸው ዋጋ ማያስከፍሉ አያስጨንቁ ምንም ችግር የለም እዚህ ሁላችንም እግዚአብሔርን ለማወቅ እግዚአብሔርን ለመገንዘብ ከእግዚአብሔር ጋር ሪሌሽንሽፕ በደንብ ባጠናከርን ባወቅን ቁጥር ሁሉ ለህይወታችን ትላልቅ ችግር ሊያመጡ የሚችሉ ችግሮችን ሁሉ የመለየት ብቃት ይኖረናል እኛ ውስጥ ያሉ የክፉ ድምፆችን ሁሉ ለይተን የማወቅ ጥበብ ይኖረናል። መለየት ስም መንፈሳዊ ዲዘርመንቱ ስለምንገባ ዝም ብለን ገምተን አንኖርም አሁን በጣም ክርስትናን ወይም የእግዚአብሔር የተቀበለ በጣም ያሸገሩ ነገሮች ምንድ ናቸው እዚህ ትሰብከናል አንብበናል ጸናያል ስንወጣ ግን ብዙ ድምፆች አሉ የኢኮኖሚ ድምፅ አለ የራሳችን ፊሊንግ ድምፅ አለ ጤነታችን አለ ገንዘብ የተለያየ ሰዎች አብረን ከኛ ጋር በስሜት የተጋባ ናቸው የተዋዋድ ናቸው ነገሮች አሉ እነሱ ያለንን ነፃነት እንዳንኖር ይሻሙናል ይይዙናል ግን መዳን ማለት እኔ ሁሉ ነገር ገንዘብ የሚቅርብኝ ሚስት የሚቅርብኝ አገልግሎት ይቅርብኝ ጎጭ ብዬ ልሉን አይደለም ሸሽቶ መኖር አይደለም ምንድን የሚያስፈልጋቸው እነዚህ ችግሮች ሁሉ ያሉ የአባታቸውን ፍቅር በልባችሁ ላይ መትከል ብቻ ነው እውነትን በልባችሁ ከተከላችሁ እነሱ ድምፅ ጮክ ብሎ ቢወሩ እንኳን እናንተ ጋር ይሰሙ አሁን ድሮ ጌታን የተቀበልን ጊዜ ናይት ክለብ ምናምን የሚደምሱ ልጆች ነበሩ ጌታን ከመቀበላችን ሞም ጌ ከዛ የእኛ ዘመን ዘፈን እናረጋኝ ላሽ ናቸው ሲከፈት እኔ ምንም አልሰማውም ድንሽም ስለማላቅ ምንም እንል ከዛ አብሮ ግን የነበረች ይላል ማት ከዛ በኋላ ከሆ በኋላ ለካስ ጌታን ተቀብያሉ አንተ ምትልለው ምንም ዘፈና ዘፈነ ስለማላቀት ዝብሎኝ ውስጥ አይገባም ማለት ነው

ችግር የሚያስደነሰ ለዚህ ነው አሁን ዋናው እንደኔ ዘፈኑም እየዘፈነ ስሜት አልባ ሆኖ መኖር ይቻላል ችግሩም የተባለ ሰዓት ሰማው መኖር ትችላል ይሰማል ይወራል ግን አንተ ዓለም ላይ ምንም ርስፖ የለው እንጂ ይህን አጥፋው ይህን አገር ለቆሜ መሄድ ለማት ነው ችግር በአገር ነው የምትድነው እንደ ወላጅ አባቴ እግዚአብሔር ላንት ያለውን ፍቅር በማወቅ ብቻ ነው ላንት ያለውን ላንት ያለውን ፍቅር መገለጡን ሴጣን ሴጣን መጥቶ ቀንደውጥቶ አሁን በማንኛውም ሰው ሁሉ ቦታ ላይ ሲጣን የሚገጽጽ አገልጋይ ሁሉ ሰው የሚከተለው ለምንድን ነው ለምንድን ነው እኛ ውስጥ ፍርሃት ስላለ ነው ስለዚህ በቃ ይሰበራል ምናም የሚባለው ሰው ጋር አንደኛ ነው ለምን በራሱ ጠላቱን እንዳሸነፈ የሚያምን ትውልድ የለም ምናልባት ደግሞ ልጄም ቢያባረው ወይም ደግሞ ብታባረኝ ንብረቴ ቢዘጋ ጎረቤት የተነስታ ደጋሚ ሳህን እንኳን አትቀበልም ጴንጤ ያሳዝኑኛ እውነቴን ከጎረቤት ልብስ አይዋሱም ሳን አይቀበሉም በሰላም አይኖሩም ወጥር ስበር ገተር እግዚአብሔር ይመስከል እኔ ደግሞ በማንኛውም ሰው አይደለም ሴጣን ተብሎ በትክክል ጎረቤቴ ቢኖር ሳናው ሰዋለው አለው ሳን ተቀብዬ እበላለሁ ማለት ነው እውነቴ እምገጽ ሰው ከነካኝ ብቻ ነው ነገር ግን ሊነካኝም አይችልም ማነካት የማይችለው ቦታውን ስለሚያቅ እኔም ቦታዬ ስለማቅ ኦርደሩ ይታወቃል እሱ ፋራ አይደለም እግዚአብሔር የሰጠውን ቦታ ያውቃል ከተነገረለት በላይ ፈገግ ማይነ አንዳንድ ሞኝ ጴንጤዎች ኢየሱስ ክርስቶስ ከጣሎ በላይ ያንተ ጩኸት ሴጣን አንዳች ነገር አያደርግበትም ቁንጣታ ያል ዝም ብሎ ጉሮሮ በመጨረስ በመራገም ጊዜን ተወስዳለ እንጂ እውነቴን አንዳች ፍሬ አፈራ ውጊያ የለም ኢየሱስ የመጨረሻውን ውጊያ ተዋግቶ ቦታውን አስቀምጦ ምን አንተ የሚጠቅመ አባትን ማወቅ ብቻ ነው አንተን መረዳት የሚጠቅመህ የገዛ አባትን ማወቅ ብቻ ነው ከጠላት ሰፈርም የለህም ቦታ አንተ ግን ምንድን ነው ከዛ ለምንድን ነው ጠላቶቻቸውን ሁሉ ይወታ ብዙ እኳ ማኞትኩ ጠላት ስታሰብ ራሱ እምነት ነው ኢማጂኔሽን አለ ጠላትን ዝብላ እኮ ሲያጠፋ ሲገል እያየ ነው ያ ራሱ አስተሳሰብ ብዙ አመስታስበው እውነት አሁን ይገልላል ከዚ ያቺ ያ ወንድም እየተዋጋ ከሞተ የሚባለው ለዚህ ነው የገደለው ጠላት አይደለም የራሱ እምነት ነው ሞትን እያየ ዘመን ከምትኖር ማለት ነው ህይወት የሰጠን እግዚአብሔርን ቃል ኢማጅን ብታረግ እንኳን ፍጻሜ አይደለም ለሊትን እኮ ያሳምራል ስለዚህ ተውት ክፉ ነገሮችን ክፉ ነገሮቻችንኛን ሳንደርስ አባታችን ደርሰውልናል እኛን ያስቀምጠን በቀኙ ነው በቀኙ የዘላለም ፍሳህ ደስታና ሐሴት አለማት ኡ ሃሌሉያ ዝም ብላችሁ መንተክተክ ብቻ ነው በደስታና በሰላም ሐሴት እንድታርግ ተጠራ እንጂ ፕሬዝ ጋድ ስለዚህ እግዚአብሔር አባታችን ማወቃችን መጀመሪያ ነው ደግሞ የምንድንበት ነፃ የምንወጣበት እውቀት ሁሉ ያለው ፍለፊት ነው